ሰላም ጤና ይስጥልን የተከበራችሁ የኮ ዶክተር ቤተሰቦች ዛሬ ስለ ከንፈርና ላንቃ መሰንጠቅ ችግር አብረን የምንመለከት ይሆናል። ለዮኮ ዶክተር ቻናል እንግዳ የሆናችሁ ቻናላችንን ሰብስክራይብ ላይክ ኮሜንት በማድረግ ዘገባችንን እንድትከታተሉ እየጋበዝን ለማንኛውም የጤናው ጥያቄ 724 ላይ በመደወል ሐኪሙን ያማክሩ። የከንፈር መሰንጠቅና የላንቃ መሰንጠቅ ምንድነው? የከንፈር መሰንጠቅ ባልተወለደ ህፃን ውስጥ የፊት ገጽታዎች ሲገነቡ የሚከሰት የላይኛው ከንፈር የመከፈት ወይም የተከፈለ ከንፈር መኖር ነው። የከንፈር መሰንጠቅ አንድ ቦታ ላይ ወይም በሁለቱም በኩል ሊሆን ይችላል። የላንቃ መሰንጠቅ የአፍ ጣራ ወደ አፍንጫ መግቢያ ውስጥ ክፍተት ሲኖረው ይከሰታል። የላንቃ መሰንጠቅ ማለት በማህፀን ውስጥ እድገት በሚፈጠርበት ጊዜ ህብረ ህዋሳት በአንድ ላይ በትክክል ሳይጣመሩ የሚመጣ በአፍ ጣሪያ ውስጥ የሚዘጋ ወይም የተከፈተ ክፍል ነው። የከንፈር መሰንጠቅ እና የላንቃ መሰንጠቅ በተመሳሳይ ሁኔታ ሁለቱም አንድ ላይ ሊከሰቱ ወይም ለየብቻ ማለትም የከንፈር መሰንጠቅ ለብቻ እንዲሁም የላንቃ መሰንጠቅ ለብቻ ሊከሰቱ ይችላሉ። ውድ ተከታታዮቻችን የከንፈርና የላንቃ መሰንጠቅ እንዴት ሊከሰት ይችላል የሚለውን አብረን እንመልከት። የከንፈርና የላንቃ መሰንጠቅ በእርግዝና ጊዜ ጽንሱ ላይ በእናት ማህፀን ውስጥ እያለ የሚከሰት ትክክለኛ ቅርጽ ይዞ አለመፈጠር ነው። የከንፈር መሰንጠቅ የላይኛው ከንፈር ሳይገጣጠም ወይም በሁለት ተከፍሎ የሚፈጠር ሲሆን የላንቃ መሰንጠቅ ደግሞ የላይኛው የአፍ ጣሪያ ለሁለት ሲሰነጠቅ ነው። የከንፈርና የላንቃ መሰንጠቅ ከላይ ወይም ከታች የአፍ ክፍል አሊያም በሁለቱም ሊከሰት የሚችል የተፈጥሮ አካል ጉዳት ነው። ይህ አይነት ችግር ያለባቸው ልጆች በንግግርና በመመገብ ጊዜ ችግር ይገጥማቸዋል። ከዚህም ጋር ተያይዞ አንዳንዶች ላይ የመስማት፣ የጆሮ መቁሰልና የጥርስም ችግር ሊያጋጥማቸው ይችላል። የከንፈርና የላንቃ መሰንጠቅ መንስኤዎቹ ወይም አጋላጭ ሁኔታዎች ምንድን ናቸው? በብዛት የከንፈርና የላንቃ መሰንጠቅ ይህ ነው የተባለ ትክክለኛ መንስኤዎቹ አይታወቁም። እንደ አጋላጭ መንስኤ ተደርጎ የሚጠቀሱት ከዘር ወይም በቤተሰብ ተመሳሳይ ችግር ካለና ከአካባቢው ተጽዕኖ እንደሆነ ይጠቀሳል። እናት በእርግዝና ጊዜ የምትወስደው መድኃኒት ከነበረ በተለይም የሚጥል በሽታ ያላቸው ሴቶች የሚወስዱት አይነት ለረጅም ጊዜ የሚወስዱት መድኃኒት ካለ ችግሩ ሊከሰት ይችላል። ሕፃኑ በማህፀን ውስጥ በነበረበት ጊዜ በእናትየው አማካኝነት ለቫይረስ ወይም ለአደገኛ ኬሚካል የተጋለጠ ከነበረ ለከንፈርና ለላንቃ መሰንጠቅ መጋለጥ ምክንያት ይሆናል። በእርግዝና ጊዜ የአመጋገብ ስርዓት አለመጠበቅ፣ ማጨስ፣ መጠጥ አብዝቶ መጠጣትና የስኳር በሽታ ያለባቸው ሴቶች የሚወልዷቸው ልጆች ለዚህ ጉዳት የመጋለጥ እድላቸው በጣም የሰፋ ነው። እናቲቱ የምግብ እጥረት ካጋጠማት፣ በተለይም የፎሊክ አሲድ እጥረት ያጋጠማት ከሆነ ለዚህ ችግር ተጋላጭ ልትሆን ትችላለች። የተከበራችሁ የዮኮ ዶክተር ቤተሰቦች እንደነዚህ አይነት ልጆች ሊያጋጥማቸው የሚችለው ችግር ምንድን ነው? ልጆቹ በመጀመሪያ የሚገጥማቸው የምግብ አወሳሰድ ችግር ስላለባቸው ማለትም መጥባት ስለሚቸገሩ የመጥባት ችግር፣ ጡት ሲጠባ ወደ አፍንጫ የመግባት ትንታ፣ በቂ እድገት በወቅቱ አለማሳየትና የክብደት መቀነስ ችግሮች ይገጥማቸዋል። የላንቃና የጆሮ ቱቦ ከመቀራረቡ የተነሳ በተደጋጋሚ የጆሮ ቁስለትና መናገር አለመቻል የሚያጋጥማቸው ችግሮች ናቸው። ልጆቹ በዚህ ጊዜ ሕክምና ለማግኘታቸውና በወቅቱ አለመሰራቱ የስነ ልቦና ጫና እንዲኖርባቸው ያደርጋል። ንግግራቸው የሚነፋነፍ ማለትም በአፍንጫ የሚያወራ አይነት ድምፅ ሲያወጡ የንግግር ስርዓት የሚያስተካክሉ ባለሙያዎች በሚሰጡት ስልጠና ንግግራቸው ሊስተካከል ይችላል። ቀዶ ሕክምናው ከተደረገላቸው በኋላ ከንፈርን በትክክል መግጠም አለመቻል፣ የአፍንጫ ቅርጽ መለወጥ ሊገጥማቸው ይችላል። በዓለም ዙሪያ ምን ያህል ልጆች ከዚህ ችግር ጋር ይወለዳሉ? ባደጉት ሀገራት ውስጥም ይህ ችግር ከ1000 በህይወት ከተወለዱ ህጻናት ውስጥ ከ1-2 ገደማ የከንፈርና የላንቃ መሰንጠቅ ይከሰታል። በጾታ ሲነጻጸር የከንፈር መሰንጠቅ በወንድ ህጻናት ላይ ከሴቶች ይልቅ በእጥፍ ያህል ነው። የላንቃ መሰንጠቅ ያለ ከንፈር ስንጥቅ ብቻውን ደግሞ በሴቶች ላይ በጣም የተለመደ ነው። የላንቃ መሰንጠቅ ያለ ከንፈር ስንጥቅ ብቻውን ደግሞ በሴቶች ላይ በጣም የተለመደ ነው። እንደ አውሮፓውያን አቆጣጠር በ1990 በዓለም ላይ በዚህ አፈጣጠር ችግር 14600 ህጻናት ከአተነፋፈስና በችግሩ ምክንያት ሲጠቡና ፈሳሽ ሲወስዱ ወደ ሳንባ በመግባቱ በሚፈጠር ችግር ጋር ተያይዞ የሞቱ ሲሆን በ2017 ዓመተ ምህረት ደግሞ ወደ 3600 ህጻናት ሞተዋል። የተከበራችሁ የዮኮ ዶክተር ቤተሰቦች አሁን ደግሞ ህክምናውና የህክምናው አሰጣጥ ምን እንደሚመስል አብረን እንመልከት።
የተሰነጠቀ ከንፈር ወይም የተሰነጠቀ ላንቃ በቀዶ ጥገና በተሳካ ሁኔታ ሊታከም ይችላል። ሕክምናው የተሳካ የሚሆነው ብዙውን ጊዜ የመጀመሪያዎቹ ጥቂት ወራት ውስጥ ማለትም 3 ወራት ለተሰነጠቀ ከንፈርና ከ18 ወራት ዕድሜ ወይም ሕፃኑ መናገር ሳይጀምር በፊት ለተሰነጠቀ ላንቃ ሲከናወን ዘግይቶም የሚሰራበት ሁኔታ ይስተዋላል። ከቀዶ ሕክምናውን በተጨማሪ የንግግር ሕክምናና የጥርስ ሕክምናም ሊያስፈልግ ይችላል። በኢትዮጵያ የከንፈርና የላንቃ መሰንጠቅ ህክምና 2 መንግስታዊ ባልሆኑ ድርጅቶች ተደጉሞ በአዲስ አበባና በክልል ሆስፒታሎች ይሰጣል። እኚህም ድርጅቶች ስማይል ትሬን እና ኦፕሬሽን ስማይል ሲሆኑ በስማይል ትሬን የሚደጎሙ ሆስፒታሎች ኪውር ሆስፒታል፣ አለርት ሆስፒታል፣ አዲስ ህይወት ሆስፒታል፣ የካቲት 12 ሆስፒታል እና ከሌሎች ሆስፒታሎች ጋርም ለመስራት እየተካሄደበት ነው። ኦፕሬሽን ስማይል በክልል ከተሞች የሚሰራ ሲሆን ከዚህ በፊት በጎንደር፣ በመቀሌ፣ በሐረር፣ በጅማና በመሳሰሉ ሲሰራ የቆየ ሲሆን አሁን ላይ በጅማ ብቻ አገልግሎቱን እየሰጠ ሲሆን በአዲስ አበባም በክልልም የሚሰጠው ህክምና በነፃ ነው። ህክምናው በጊዜ እንዳይሰጥ ዋና ችግር የሚሆነው ልጆቹ ምግብ በትክክል ስለማይወስዱ ክብደታቸው የቀነሰ ይሆናል። በሆስፒታሉ ግን የምግብ አወሳሰድ ችግር ላለባቸው ልጆች በስነ ምግብ ባለሙያ እየተረዱ አመጋገባቸው እንዲስተካከል የሚያደርጉበት ሁኔታ ይኖራል። ከዚህም በተጨማሪ የጥርስ አበቃቀል ችግር ላለባቸው የጥርስ ሐኪሞች የሚከታተሏቸው ሲሆን፣ የንግግር ችግር ለገጠማቸው ደግሞ የንግግር ባለሙያዎች እርዳታ ያደርጉላቸዋል። ከቀዶ ህክምና በኋላ ልጆቹ ሊገጥማቸው የሚችለው ችግር ምንድን ነው? ልጆቹ ከቀዶ ህክምና በኋላ ሊያጋጥማቸው የሚችል ችግር ሊኖር ይችላል። እነዚህም የአፍንጫና የአፍ መዛባት ሊሆን ይችላል። ለዚህም በአራት ዓመታቸው ላይ የማስተካከያ ህክምና ይደረግላቸዋል። ልጆቹ 18 ዓመት እስከሚሞላቸው ድረስ የተወላገደ ጥርስ ካላቸው የጥርስ የድድ ህክምና ይደረግላቸዋል። የመናገር ችግር ያላቸው ልጆች ስፒች ሰርጀሪ ተደርጎ ንግግራቸው እንዲመለስ ይደረጋል። ቀጣይና ተከታታይነት ያለው ህክምና ይደረግላቸዋል። ልጆቹ ህይወታቸው ተስተካክሎ አምራች ዜጋ እንዲሆኑ ማድረግ የጋራ ኃላፊነት ነው። ማህበረሰቡ መገንዘብ ወይም ማወቅ የሚገባው ስታንዳርዱን የጠበቀ ህክምና ስለሚሰጥ ቤተሰብ ልጆቹን ወደ ህክምና ማምጣት ይኖርባቸዋል። ስራው እስከ 18 ዓመት ዕድሜያቸው ድረስ የሚቀጥል ስለሆነ አንዴ ተሰርቶ አለማለቁን ተረድተው ወላጆች ልጆቻቸውን ለተከታታይ ህክምና ዝግጁ ማድረግ ይኖርባቸዋል። ወላጆች ማድረግ የሚገባቸው ጥንቃቄ ምን መምሰል ይኖርበታል? የተለያየ ህብረተሰብ የተለያየ አመለካከት ይኖረዋል። ከዚያም ውስጥ ከችግሩ ጋር የሚወለዱ ህፃናትን ማግለል፣ ይህ ችግር የመጣው ከእግዚአብሔር የመጣ ቁጣ ነው ወይም ከኃጢአት እንደሆነ ከእርግማን እንደሆነ የሚያስቡም ይኖራሉ። መጀመሪያ ሁልጊዜ ወላጆች እንደዚህ አይነት ልጅ ሲገጥማቸው ይደነግጣሉ። ነገር ግን በመረጋጋት እንደዚህ አይነት አገልግሎት የሚሰጥባቸው የህክምና ተቋማት በመሄድ እርዳታ እንዲያገኙ ይደረጋል። ይህ ሲባል በተለይ የላንቃ ክፍተት ያላቸው ልጆች የአመጋገብ ችግር ያጋጥማቸዋል፣ ትንታም ይኖራቸዋል። ምግብ ወደ ሳንባ በመግባቱ ብዙ ህጻናትን ለሞት የሚያደርስ የሳንባ ምች ላይ ይጥላቸዋል። ይህን ለመከላከል ወላጆች ህጻናቱን ሲያጠቡ ቀና አድርገው ጡጦ እየተጨመቀ እንደ ማንኛውም ልጅ ባይሆንም ረዘም ላለ ጊዜ ከመገቡ በኋላ ማስገሳት የግድ በመሆኑ ወላጆች ይህን ተረድተው ጥንቃቄ ማድረግ ይኖርባቸዋል። ሌላው ልጆቻቸውን በመደበቅ ምግብ በተገቢው አለመስጠት አይነት ሀሳቦችን ትተው በህክምና ተቋማት በመረዳት ህጻናቱ በደንብ ጠብተው አድገው በጊዜ ወደ ህክምና እንዲገቡ በማድረግ በህክምና ባለሙያዎች መረዳት አለባቸው። የተከበራችሁ የኢኮ ዶክተር ቤተሰቦች ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። የላንቃና የከንፈር መሰንጠቅ ያጋጠመው ወይም ያጋጠማት ህፃን በቤቶ ወይም በአካባቢዎ ካሉ 74 ላይ ይደውሉ። ህክምናው የሚሰጥበት ሆስፒታል እናገናኞታለን፣ እንጠቁሞታለን። ለማንኛውም የጤናው ጥያቄ 74 ላይ በመደወል ሐኪሞን ማማከር ይችላሉ። አብሬያችሁ የነበርኩት እኔ ደራርቱ ቡሻ ነኝ። በሌላ ፕሮግራም እስከምንገናኝ ባሉበት ጤና ይስጥልኝ።